ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? አሁን ምርጥ የሆነ ቀላልና ጊዜ ቆጣቢ የድንች አሮስቶ በአጭር ደቂቃ ውስጥ እሰራለሁ። የምሰራው እዚህ ጋር በመታዩት ድንች ነው። ድንቾችን ተለቅ አድርጌ ከከተፍኩት በኋላ ቀቅለውና ከዛ የሚያጣፍጡ ቅመማ ቅመሞችን በመጨመር ጋግረዋለሁ። እናንተም ከኔ ጋራ በመሆን ቪዲዮውን እስከመጨረሻው በመከታተል አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ቀለል ባለ መንገድ የሰራሁት የድንች አሮስቶ ይህንን ይመስላል። እንደ መልኩ በጣም ጣፋጭ ነው። ስለተመለከታችሁኝ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። ያላችሁን አስተያየት ደግሞ በኮሜንት አሳውቁኝ። በድጋሚ አመሰግናችኋለሁኝ። ሰላም ሁኑ።